ሰላም ጤና ይስጥልን የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየለቱ ወደ እናንተ የምናደርሰው መስመር ላይ የተሰኘ ዝግጅታችን ነው። በዛሬ መስመር ላይ ዝግጅታችን እንግዳ አድርገን የጋበዝናቸው የህብር ኢትዮጵያ ሊቀመንበር አቶ ግርማ በቀለ ናቸው። ከአቶ ግርማ በቀለ ጋራ መንግስት ያለ ቅድመ ሁኔታ ከህወሓት ጋር እደራደራለሁ ማለቱን ተከትሎ የፖለቲካ ፓርቲዎች ምን አይነት አመለካከትና አስተሳሰብ አላቸው የሚለውን ከአቶ ግርማ በቀለ ጋራ ቆይታ እያደረግን የምንቆይ ይሆናል። አብራችሁን ቆዩ። ለቃለ ምልልሱ ፍቃደኛ ስለሆኑ አቶ ግርማ በቀለ ከልብ አመሰግናለሁ። መልካም። እንግዲህ እንደሚታወቀው በትናንትናው ዕለት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን አማካኝነት ያወጡት አንድ መግለጫ አለ። ወይም ደግሞ ለምዕራቡ ዓለም አምባሳደሮች፣ ተወካዮች የብልጽግና ፓርቲ ከህወሓት ጋራ ያለምንም ቅድመ ሁኔታ እደራደራለሁ ማለቱን ተናግረዋልና እንዴው እንዴት አገኙት? እንደ ፖለቲከኛ ይሄንን ጥቅል ሐሳብ እንዴት አገኙት? መጀመሪያ ከጥቅሉ እንነሳ እስኪ። እንዳልከውም ከጥቅል ሐሳቡ በምነሳበት ጊዜ ይሄን አይነት በሁለቱም ወገን የእርስ በርስ የሆነ መተላለቅና ከሁለቱም ወገን የሚወጣው ጥይት በሌላ ወንድም ላይ ያረፈ የሚያደርሰን ጉዳት ለማስቆም ወደዚህ አይነት ስምምነት እንደሚመጣ ገና ከጅምሩ አስተሳሰቡን ጭምር በመቃወም ቁጭ ብለን ከመነጋገር የሚቀድም ዘላቂም ሆነ ጠቃሚ መፍትሄ የለምና እንዲሆን የምንፈልገው ነገር የተወሰነበትና የትናንቱንም እንደተገለጸው ያለምንም ቅድመ ሁኔታ ለመነጋገር ዝግጁ ነን ማለታቸውን በጣም በቅን የወሰድነው መሆኑን ነው። መልካም። እንዲያው ከዚህ ቀደም ህወሓት የሚያነሳቸው ቅድመ ሁኔታዎች አሉ። ለምሳሌ የሰብአዊ እርዳታ፣ ያልተገደበ የሰብአዊ እርዳታ ወደ ትግራይ እንዲገባ የሚሉ የትግራይ ሰራዊት ጉዳይ ወይም ደግሞ ቲዲኤፍ እያሉ የሚጠሩት ሰራዊት ጉዳይ ያለመበተን እና በሱ ጉዳይ ላይ ድርድር እንደማንቀመጥ ብለው የሚያስቀምጡት አለ። የባንክ፣ የመብራት፣ የተለያዩ አገልግሎቶች ለትግራይ መለቀቅ አለበት፣ የፌደራል መንግስቱ መለቀቅ አለበት የሚሉት አለ። ሌላው ደግሞ በሌላ የሚያነሱት ደግሞ ምዕራብ ትግራይ እያሉ የሚጠሩትን አሁን በአማራ ክልል መስተዳድር ውስጥ የሚገኘውን የወልቃይት ጉዳይም ጋር ተያይዞ ቅድመ ሁኔታዎች ያነሳሉና ህወሓት ከሚያነሳቸው ቅድመ ሁኔታዎች አንጻር መንግስት ያለ ቅድመ ሁኔታ ማለቱ ሰላም ያመጣል ወይ ወይስ ደግሞ ህወሓት እያነሳቸው ያለው ጥያቄዎች በድርድር የሚፈቱ ናቸው ወይንስ እንደ ቅድመ ሁኔታ የሚቀመጡ ናቸው? እንደው መጀመሪያ ሰላም ያመጣል የሚለው ላይ ብናይ። መልካም። የትኛውም ቦታ የሚፈጠሩ እንደነዚህ ያሉ ችግሮች በሚፈጠሩበት ጊዜ ካሉ ሰላማዊ መፍትሄዎች እና ዘላቂ የእርስ በርስ የሆነ የወንድማማቾችን እልቂት፣ የሀብቱን መት ወዘተ ለማስወገድ ካሉት ብቸኛና ሰላማዊ ዘላቂ መፍትሄ አንዱ ይሄ ነው። ሁሉም ቅድሚያ ሰላም ያመጣሉ። ሰላም ከሚያመጡት እንዲያውም በጣም በዝቅተኛ ዋጋ ሰላም ከሚያመጡት አንዱ ይሄ ስለሆነ ሊበረታታና ወደፊት ሊገፋበት ይገባል ብለን ነው የምናምነው። ነገር ግን እስካሁን ድረስ ባለን ልምድ በምናይበት ጊዜ ሁለቱም በተለያየ መድረክ የተለያዩ ቃላት ሲገባሉ የተለያየ ወገን ጋር በሚያደርጉት ግንኙነት አንዱ ሌላውን ከመክሰስና የራሱን ቅድመ ሁኔታ ከመግለጽ አንዱ በሌላው ላይ ጣት ከመጠንቆል የታቀበበት ጊዜ የለም አልነበረም እና አሁን ግን ይሄ በዓለም አቀፍ መድረክ ላይ ቀርቦ የአቶ ሬድዋን የሰጡት መግለጫ አንድ ነገ ሁላችንም ቁጭ ብለን በምነጋገርበት ጊዜ ሊያስጠይቅ የሚችል እና በዓለም አቀፍ ማህበረሰብ ፊት
የተቀባ ቃል ስለሆነ እኔ የመሆኑ ድሉ ከሌሎቹ ጊዜዎች የተሻለ ነው ብዬ አስባለሁ። መልካም። እንደው ቅድም እያነሳሁት ነበርና ያነሷቸው በሁለቱም ወገን የሚነሱ ቅድመ ሁኔታዎች በፖለቲካው እይታ እንዴት ይታያሉ ለማለት ነው። በሁለቱ የሚነሱ ቅድመ ሁኔታዎች አሉ። ለምሳሌ በህዋት በኩል የሚነሱ የወልቃይት ጉዳይ አለ። ወልቃይት ወይም ደግሞ ምዕራብ ትግራይ ያለው የአማራ ኃይልና የኤርትራ ኃይል ካልወጣ በስተቀር ወደ ድርድር አንገባም ወደ ቶክስ እንሄዳለን የሚል በቅርብ የሰጡት ደብረጽዮን ዶክተር ደብረጽዮን ገብረ ሚካኤል የሰጡት መግለጫ አለና ይሄ በድርድር የሚመለስ ነው ወይንስ ቅድመ ሁኔታ ሆኖ የሚመጣ ነው? ብልጽግናም በተመሳሳይ ቲዲኤፍ የሚባለው ወይም ደግሞ የህወሓት ኃይል ያደራጀው ሰራዊት የትግራይ ሰራዊት መበተን አለበት፣ ትጥቅ መፍታት መቻል አለበት፣ ትጥቅ ሳይፈታ ለድርድር አይቀመጥም ይል ነበር። እና እነዚህ በቅድመ ሁኔታዎችስ መጀመሪያውኑ በድርድር የሚፈቱ ናቸው ወይስ እንደ ቅድመ ሁኔታ የሚቀመጡ ናቸው? ለድርድር ውስጥ ችግር አይፈጥሩም ወይ? ህዋትስ ወደ ጦርነት እገባለሁ እነዚህ ቅድመ ሁኔታዎች ካልተፈጠሩ ወደ ጦርነት እገባለሁ ማለቱ በፖለቲካ አይን እንዴት ይታያል? በድርድር የሚፈታ አይደለም ወይ? መልካም። በቅድሚያ ይህንን እንደ መፍትሄ የሚወስድ ማንኛውም ወገን አንድን ጉዳይ በድርድር ይዞ የቱም ጥያቄ ይሁን ከተነጋገርንበት ምላሽ ሊያገኝ የማይችል ጥያቄ የለም ብሎ የሚያምንና ወደ ድርድር መድረክ ወደ ውይይት መድረክ የሚመጣ ኃይል ቅድመ ሁኔታ አስቀምጦ ይሄ ካልሆነ አልደራደርም በሚል ቅድመ ሁኔታ ሲመጣ መጀመሪያው ድርድሩን አልተቀበለውም፣ መፍትሄውን አልፈለገም ማለት ነው። ስለዚህ የትኛውም ወገን የቱንም ነገር የሚናገረውና የሚፎክረው ከምን አንጻር ነው? በወቅቱ ካለው አቅም አንጻር ነው። እናስታውስ እንደሆነ እኮ ትግራይ ቡድን ወደ ሰሜን ሸዋ በተቃረበ ጊዜ ይሄ ጥያቄ ተነስቶ የወደቀ መንግስት ጋር ነው ተደራደረው እስከ ተብሎ ነበር። በዛን ጊዜ የነበራቸው የሀይል ሚዛን እዛ ጋር ሲደርስ ማን ጋር ነው የምንደራደረው ይባላል። ሌላ ጊዜ ደግሞ የሌላው አቅም ያንኑ ሲሆን ሌላ ወገንም ይህንኑ የሚልበት ሁኔታ አለ። ድርድርን በምናነሳበት ጊዜ ግን ሀቀኛ ዘላቂ መፍትሄ የሻ ለመፍትሄ ተኮር እና በሁለቱም ወገን የሚደርሰው ጉዳት የአገር ጥፋት በአገር ኢኮኖሚ ላይ ተመሳሳይ ህዝብና ወገን ላይ የሚደርስ ጥፋት መሆኑን ተቀብሎ የጋራ መፍትሄ ለመፈለግ ከውስጥ በመነጨ ፖለቲከኝነት የተመራ ከሆነ እንጂ በተለመደው መንገድ የፖለቲካ ቁማር ለመጫወት ገበያ የፖለቲካ ገበያ የተወጣ አይነት ይዘት ያለው አመለካከት ከሆነ ህዝብም ላይ በሀገርም ላይ የሚደርሰውን ጥፋት ለመታደግ የሚያስችሉ ማም ነው። መልካም። እንደው የመጨረሻ ጥያቄ የማደርገው ዶክተር ደብረጽዮን በቅርቡ በሰጡት መግለጫ የአሜሪካኖቹ የፌዴራል መንግስቱን ቁርጥ ያለ ቀን መች እና እንዴት ወደ የአገልግሎት ሰጪ ተቋማትን ወደ ትግራይ እንደሚያስገባ ይጠይቅልን፣ ከዛ ውጭ ግን የተደቀነብንን አደጋ ለመቀልበስ ጦርነት ውስጥ እንገባለን እያሉ ነው። እና እንደው ይሄንን ጉዳይስ እንዴት ያዩታል በዚህ አውድ ውስጥ? እንግዲህ እኔ በየትኛውም ጊዜ ቅድም እንዳልኩት ብቸኛው ዘላቂና አዋጭ ሰላማዊ አዋጭ አትራፊ መፍትሄ እንደነዚህ ያሉ ጉዳዮችን ከኃይል አቅም ከማሳየት በመለስ ቁጭ ብሎ በመነጋገር ውስጥ ያለ መፍትሄ ቅድሚያ ሊሰጠው ይገባል ብለን ነው የምናምነው። አሲያችን በ2013 ምርጫ ወደ ምርጫ ሲገባ እንኳ የዚህች ሀገር ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ምስቅልቅሎች ከየትኛውም አንድ ፓርቲ በላይ ነው። ስለዚህ በብሔራዊ መግባባትና ሀገራዊ እርቅ ካልሆነ በቀር
የምንሻገረው ችግር የምንገነባው ዲሞክራሲ የምናመጣው ዘላቂ ልማት የለም ብለን የተነሳን ስለሆነ አሁንም ለዚህች ሀገር ዘላቂ መፍትሄ የምንሰራ ከሆነ መስራት ያለብን የፖለቲካ የፓርቲ ፕሮግራማችንን የፖለቲካ ፍላጎታችንን እና በዚች ሀገር ውስጥ የፖለቲካ ስልጣን በመያዝ ልናደርግ የሚፈልገውን ነገር ሊያስደርገን የሚችል እንደ አንድ የተናጠል ፓርቲ አቅሙም ችሎታው የቱም ከዚሁም ፓርቲ ጨምሮ ጣላ ያለውን ስለሌለ ቁጭ ብሎ ከምንም መካከል የተለየ መፍትሄ የለም ብለን ስንታ የፖለቲካ ፕሮግራማችን አካልም ነው። ይህንኑ የማንፌስቶችን ርዕስ አድርገን ቅድም የጠቀስኩለን ያለ ብሔራዊ መግባባትና ሀገራዊ እርቅ የምንፈታው ችግር የምንሻገረው ምስቅልቅል የምናሰፍነው ዲሞክራሲያዊ ስርዓት የምንገነባው ዘላቂ ልማት አይኖርምና ለዚህ በጋራ መስራት ይኖርብናል ብለን የተነሳ እንደመሆናችን ይህንኑ ይዘን እስካሁንም እየታገልን ያለንበትና በቅርቡም ከሌሎች ፓርቲዎች ጋር በኢትዮጵያ ፖለቲካ ፓርቲዎች ጋር ምክር ቤትም ይህንኑ ሀሳብ ይዘን ወደፊት እያራመድን ያለን ፓርቲ ነን ማለት ነው። መልካም። እንዲያው ይህንን ትናንትና ብልጽግና ፓርቲ ያለ ቅድመ ሁኔታ አደራደራለሁ ማለቱን አንዳንድ ኃይሎች ደግሞ መንግስት የህወሓትን የፖለቲካ ሂደት አጣብቂኝ ውስጥ ለማስገባት ነው እንጂ ከልቡ ለመደራደር አይደለም የሚሉ አሉና በዚህ ላይ የመጨረሻ ሀሳቦትን ይስጡኝ። ቅድም እንዳልኩት ይሄ ከውስጥ የሚመነጭ በሙሉ የፖለቲካ ቁርጠኝነትና በሀቀኛ ዘላቂ መፍትሄ የመሻትና ለዘላቂ መፍትሄ የመስራት ካልሆነ በስተቀር በተለመደው አንድን ፖለቲካ ገበያው የቁማር መጫወቻ ካፒታሊዝም የምንቀርብ ከሆነ በራሳችን ላይ እና በሀገራችን ላይ የሚደረግ ቀልድ ነው የሚሆነው እና በዚህም የኢትዮጵያ ሕዝቡ ከደረሰበት የፖለቲካ ማቹሪቲ እና ነገሮችን ወደ ውስጥ እየተመለከተ ካለበት አንጻር የሕዝብ ጥያቄ የሆነ እንደ ከዚህ በፊቱ በማጭበርበር እና በማስመሰል ጸጥ ተብሎ ታልፎ የሚቀር አይመስልም፣ አዋጭም አይደለም እና ደግሞ ደጋግሞ ቢያስብበት። ሁለተኛ ይሄ በተደጋጋሚ ሲጠየቅ ከሁለቱም ወገን ይቀርብ የነበረው በተናጠል ይሰጡ የነበሩ ተመሳሳይ ነገሮች አሁን ግን ቀላል የማይባል ቁጥርና ቀላል ግምት የማይሰጣቸው የዓለም አቀፍ ማህበረሰብ አካላትና ሀገራት ባሉበት የተሰጠ ግልጽ ኦፊሻል መግለጫ እንደመሆኑ መጠን እኛም ይህ ትናንት ስንጠይቅ የነበረው የህዝብ ትግል ያሸነፈበትና ትክክለኛው ምላሽ ከመንግስት ወገን ያገኘበት ስለሆነ ሌላኛው ወገንም ይህንን እንዴት ሊቀበለው እንደሚገባ ግፊት የምናደርግበት ሁኔታ የምንሰራበት ስለሆነ አንዳች ከጅምሩ በጥርጣሬና በኔጌቲቭ ከማየት ይልቅ ይህንን ነገር ፖዘቲቭሊ ተቀብለን የመጣውን ውጤት አብረን ብንመለከት መልካም ነው ብለን እናምናለን። መልካም። የህብር ኢትዮጵያ ሊቀመንበር አቶ ግርማ በቀለ ስለነበረን ቆይታ ከልብ አመሰግናለሁ። እኔም አመሰግናለሁ ፌዲ። እሺ። አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው። ምንድነው? አስራደ በፍርዱ ይባላል። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አድርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ
ሲመቱትም ሆነ ሲቆጡት አያለቅስም። አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ የተሳበ እንደሆነ ግራ ገብቶኛል። ሌባ ልብ የለው ማፍቀር አይችልም ያለው ማን ነው? ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው። ግን አንድ ነገር ይቀራል። ለምንድነው ማታም? ውሸታም፣ ቅሌታምና ከሃዲ ነሽ። አታውቂም። አባድነኝ። እንተዋወቅ። ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት። ለምን? አባቴ ገዳይ ስለሆነ። አንቺ የእውነት ሰይጣን ነሽ። አለቀ። ሌላ እቅድ አቅጃለሁ። ምን አይነት እቅድ? እዛው እስር ቤት እንዲገደል ማድረግ። በቤታቸው ውስጥ ተገለው ተገኝተዋል። እርግጠኛ ነኝ ራሱ። ምንድን ነው መሰጠኝ መረጃ? በድብቅ ያነሳሁት ፎቶ አለ። ይሄ እንዴት ሊሆን ይችላል? ያው የሆነ የተቀነባበረ ነገር እንዳለ ይሰማል። እጅህን በሰላም ስጥ።